በትግራይ የመማር ማስተማር ሂደት እስካሁን 1377 ትምህርት ቤቶች ብቻ ማስተማር መጀመራቸውን የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ ገለጹ ትምህርት ከተጀመረ 45 ቀናት ተቆጥረዋል ፕሪቶሪያ ስምምነት መሰረት በተገኘው የሰላም ተስፋ የሰላም ጭላንጭል መነሻ በማድረግ ትምህርት በትግራይ እንድጀመር ከሚያዚ 23 ጀምሮ ወስነናል ያው ትምህርት ለመጀመር ያው ተወሰነ ቅድመ ዝግጅት ስራዎች ነበር ሰርተን የገባ ነው አንደኛው የዚህኛው የተመቻቸ ትምርት የተሳለጠ ትምህርት የሚባለው አክሰለሬት ሌርኒንግ ፕሮግራም ኤጁኬሽን ኢን ኢመርጀንሲ በዚህ በቀውስ ውስጥ ሆነ የትምህርት ጥራት እንዴት ነው ሚኒመሙን ማስጠበቅ አስተበቀ የምትችለው የሚሉና የሰው ኃይልችንም አችንም እንዴት አርገን እንደሚሰማራ እና የመናጥና ካጋጠመ እንዴት አድርገ እንደምናሟላ የሚያትተወሰኑ ስዕሎችን መነሻ አድርገን ነው የቅድመ ዝግጅቱን የጀምር ነው ካሉን 2492 ትምህርት ቤቶች 1377 ብቻ ናቸው ትምህርት የጀምሩት አክለውም 24 ሚሊዮን ተማሪዎች ወደ ትምህርት ገበታቸው ለመመለስ እቅድ ተይዞ የነበረ ቢሆንም አሁን ላይ ግን 560 ተማሪዎች ብቻ በመማር ላይ እንዳሉ ተናግረዋል ወደ 560 ሺህ ተማሪ የመማር ማስተማር ሂደቱን እየተከታተለ ነው ያለው ማለት ነው ያው የሪሶርስ ለትምህርት ግብአት ሊሆነ የሚችሉት ቁሳቁስንም የመሰባሰብ የመሰራጫ ስራዎችንም ስንሰራ ቆይተናል በርካታ ትምህርት ቤቶች በጠላት ወድመዋል ይሁን እንጂ ተማሪዎች አስፈላጊ የትምህርት ግብአቶች ሳይሟላላቸው በከፋ ሁኔታ ላይ ሆነው ትምህርታቸውን እየተከታተሉ ነው ያሉት ዶክተር ኪሮስ እነዚህን ለማገዝ ክልሎችና ግብረሰናይ ድርጅቶች የጀመሩትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል 23 ጀምሮ ያው በተለያየ ጊዜ ነው ትምህርት የተጀመረው በተለያየ ትምህርት ቤት እንደየደረሰባቸው ጉዳት ና ያው በየካባቢ ያለው አመራር መቡላይዝ የማድረግ አቅምም ታስታዊ ባደረገ በተለያየ አኳሃድ ነው የጀመሩት መያዝ ሀያ ሶስት የጀመሩ አሉ ሀያ አራት የጀመሩ ሀያ አምስት ሀያ ስድስት እንዲህ የጀመሩ አሉ ስለዚህ በአጠቃላይ እስካሁን አንድ ሺ ሶስት ቦተ ሰባ ሰባት ትምህርት ቤቶች በአስቸጋሪ ሁኔታዎችንም ሆነ ምንም ነገር ሳይሞላላቸው ሰሌዳ እንኳን ሳይኖር ቾክ ሳይኖር መጽሐፍ የሚባል ነገር ሳይኖር ተማሪዎች ደብተር የሚባል ነገርም ሳይኖራቸውም ቢሆን ተማሪዎች መምህራን በሆነ ጥላ ስር ጭምር እንዲገናኙ አስችለናል ማለት ነው ወደ አምስት መቶ ሀምሳ የሚሆኑ የጸጥታ ችግር ያለባቸው አካባቢዎች ላይ የሚገኙ ትምህርት ቤቶች የመማር ማስተማር ሂደት አለመጀመራቸውን ሀላፊው ገልጸዋል አምስት መቶ አምሳ ሁለት ትምህርት ቤቶች አሁንም በኤርትራ ሰራዊት በአማራ አጣቂዎች ስር ስላሉ በእነዚህ አምስት መቶ አምሳ ሁለት ትምህርት ቤቶች ትምህርት አልተጀመረም ሌላው ከእነዚህ አካባቢዎች የተፈናቀሉ ወገኖችንም ስላሉን ያው የተፈናቃይ ማዕከል ሆነው እያገለገሉ ስለሆነ ኮምፕሊት የሆነ ዳመጅ የደረሰባቸው ዲስትራክሽን የደረሰባቸው ትምህርት ቤቶችም ስላሉ ወደ ቦርድ ጥግ ያሉ ደግሞ የጸጥታ ችግርም ስላለባቸው በአጠቃላይ ያልጀመሩ ትምህርት ቤቶችንም አሉ የወደሙ ተቋማትን መልሶ ለመገንባት ለትምህርት የሚያግዙ የቴክኖሎጂ ውጤቶችን ለማስገባትና የትምህርት ሁኔታን ወደ ነበረበት ለመመለስ የትግራይ ክልል ትምህርት ቢሮ አበክሮ እየሰራ መሆኑንም ዶክተር ኪሮስ ተናግረዋል